ሰላም ጤና ይስጥልኝ ውድ የብያ ቲዩብ ተከታታዮች ዛሬም በአዲስ ቪዲዮ ይዤላችሁ መጥቻለሁ። የዛሬው ቪዲዮ የሚሆነው ፕራንክ ቪዲዮ ይሆናል። ዛሬም እንሰራው ፕራንክ ጓደኛዬ እንደ እብድ ለብሶ ፕራንክ ያደርጋቸዋል ማለት ነው። እኔ ልብ የለኝም እሱ ልብ አለው እሱ ቤቢ ይባላልና ቤቢ What's up guys? ዛሬ በደስ የሚል በቪዲዮ መተናል። እንግዲህ እስቲ ሰዎች ምን አይነት ነገር እንደሚያሳዩን አብረን እናያለን። ለዚህ ቻናል አዲስ ሆናችሁ ሰብስክራይብ ላይክ ሼር ማድረጋችሁን እንዳረሱ እንዲሁም ኢንስታግራም ላይና ቲክቶክ ላይ ፎሎ የሱንም የኔንም ማድረጋችሁ እንዳረሱ ቀጣዩ ወደ ቪዲዮ እናልፋለን። It was at this moment that he knew he fucked up. Run. It was at this moment that he knew he fucked. Run. Run. Run.